ግን አልቻለም። እና ምን አረጋችሁ? I am managing director of an institution known as Triple Life. It didn't work out. ኩላሊ ተገኝቶልሻል? ቆይ ባባ ተስፋ አይሰለችም? ሽናም በበን ሰጠኝ ፈልጋለሁ። ምናልባት እኮ የተገጨችበትን ቦታ ብናቀው እዛ አካባቢ አንድ መቃት ሰው ሊኖር ይችላል ነበር። ይሄ ሳውሪ ነው። I chose you because you have strong relationship with diplomats and governments there in Ethiopia. ግናልሽ በተለይ ደግሞ እኔን ከሱ ጋር ያገናኘሽ እንዴ? እሱንም እኮ ቢሆን ያጣሽ አንቺ ራስሽ ማመጣሽ ጣጣ ነው። አየሽ አይደለ ነገሮች ሲደጋገሙ እንዴት ልብ እንደሚያሳምሙና እንደሚያሰለች? እንዴ አንቺ እኮ ስለባታችን ሲወራልሽ እኮ ምንም እኮ ማውራትና እኮ ማዳመጥ እንኳን አትፈልጊም።
ሄሎ ግን እስከ መቼ ነው ሁሌ እንጠይቅሽ የምትፈልጊው ማዛ? ሐሳብሽ ምንድነው? የተነጋገርንበት ነገር ከምን አደረሰሽ? ደግ ምን አይነት ችግር እንዳለብህ ታውቃለህ? አንድ ነገር ከያስክ ችክ ማለት ተወዳል። አንቺም እንደማታውቂው ለመሆን አትሞክሪ። ቢያንስ ስለፈቀርኩሽ ብቻ ነው ዋጋ ከፍዬበት የልጆቼ እናት እንድትሆኚ ያደረኩሽ። ስለዚህ ከፈጣሪ ጋር ሳይገር ከመያቃይምሽ ስራሽ አሁንኑ መውጣት አለብሽ። You understand that? ቆይ ምንድነው የምታወራው? የምትለው ነገር አልገባኝም። እስካሁን ህሊና ማዓዛል ተቀየረችም ብሎ ነው አይደል የሚያስበው? Oh my god. እንዴ መቀየር እንደዚህ ነው? የሰው ቀጥፈሽ እየመጣሽ መቀየር አለ? ሆነስ? እኔኮ አንድ ሁለት ከዛም በላይ ሊሆን ይችላል ሰው ገለሽ የመጣሽው። አዎ። በራሴ ችግር የፈጠርኳቸው ጣላቶችን ካላጸደዋቸው እንዴት አድርጌ ነው መኖረው? እናንተስ እንዴት አድርጋችሁ ነው የምትኖሩት? ግን ጣላቶቼ ከመጣያቸው ውጪ ያለው ተግባርሽስ? ስራሽ ሁሉ ሲበዛ አደገኛ ነው ማዚ። በዚህ ሁኔታሽ የምትቀጥይ ከሆነ ነገ ልጆቻችን ሳይቀር መዘዝ መጎተትሽ አይቀር። የስራዬ ነገር ስላልተዋጠልን ነው እንጂ ትቼዋለሁ። እነዚህን ሰዎች ግን ባልገላቸው መቼም ቢሆን አይተውንም። ወይ እና ቀን ባልጠፋ በአንቨርሳሪያችን ቀን ላይ ኦ ማይ ጋድ እሱን ተው። ዋናው ሳልቀደም መቅደም ይለኝ ነው። እነዚህን ሰዎች ባልገላቸው ኖሮ እኔን ያገኙ ይመስሏቸው አንተ ነው የጠፉ ነበር። ለማንኛውም ተማመነብኝ። አጀብ የሚያስብል ገንዘብ እንኳን ቢሰጡኝ ከዚህ በኋላ እኔ አንተ ሚስት እንደዚህ አይነት ቆሻሻ ህይወት ውስጥ ተመልሼ እንደማልገባ ቃል እገባልሃለሁ። ወይል የኔ ፍላጎት ምን እንደሆነ የገባሽ አልመሰለኝ። ልጆቼን ይዤ ወደ ሀገር ቤት እንድገባ እና መቼ ወስነሽ ነው ተግባራዊ የምታደርጊው? ምን አለ በጻዴ እስኪወጣ እንኳን ብትታገሰኝ። ኔቨር። አይሆን የኔንም ህልም አታስተጓጉብኝ። እኔም በሆን ሀገሬ መግባት ፈልጋለሁ። ሀገሬ ገብቼ ሆስፒታል ገንብቼ ያንን መስኪንስ ማገልገል ፈልጋለሁ። ኔቨር don't even think about it. አይሆን ግን በጣም እያጣደፍከኝ እንደሆነ ይገባል። ወይል እንግዲህ ጫው ለራስ ትልጣፍት አለበለዚያ ይሄን ተረት ከልጅነት ጀምሮ የሰማሽ ይመስለኛል። ስለዚህ ግባሽ። እዚህ ትቼሽ መሄድ ከሆነ የሁለታችን ነገር ያበቃል። Listen to me carefully. እዚህ ትተንሽ የምንሄድ ከሆነ ሁላችንን የምታገኝን ለስንብት ይሆናል። ሳምንቱ ጥፋት እንደማካካስ ነው አይደል ቀርሜ ተገኘው? ላርክ ብለሽ እኔ ጥፋት እንደሆነ ተዝቋል። ተባክሽ ቆይ። አመሰግናለሁ። ነሽ ዛሬ ደግሞ የምትጠብስ ልጅ አገረ ኮረዳ መስሻል። ዛሬ ደግሞ እንዴት መሬት ጠብ ማይል ንግግር ነው ባክ። ምን ሆነሃል? ፊቱ ግን ትክክል አይደል? ከስራው ጫወጣጣረ ነገር አለ እንዴ? ታይዋክሽ። ይልቁንስ የሚበላ ነገር ንዘዝ? እሺ ንዘዝ። ምንድነው ይሁን ካለሁት? እኔ ልጅ ምን የት ነው ያለሽ?
ማዛ እንዳትዋሽ ምን ሆነሻል ዛሬ? እስኪ ንገረኝ። አንተ ራስህ ጎረምሳ ልጆቼ የሆኑ ፍንዳታ ነገሮች እንዴት አድርጌ ነው አባታቸው ብለ ሊያምኑኝ የሚችሉት? እሱ እኮ ነው የሚያስጨንቀኝ። እሱ ለኔ ታየው አይደለም ሰው ሊነክሰኝ የመጣው ሻ እንኳን እንዴት አድርጌ ከግሬ ስር ማንበርከክ እንዳለብኝ ያቀበታል። ዋ እየቀለድክብኝ ብቻ እንደሆነ ታውቃለህ። እኔ በልጆቼ ቀልድ አላውቅም። እኔም እየቀለድኩ አይደለም። አንቺን ለማግባት አስቤያለሁ። ይሄን እያደረኩ ያለሁት ለመጋባት ያብቃን እንጂ ታያለሽ፣ አባትነት ሚናዬ እንዴት እንደምጫወት አሳይሻለሁ። ልመን ማመን ብቻ አይደለም፣ ይሄ ከንቱ ስጋትሽን ከውስጥሽ ፈንቅለሽ አውጪ። አይደለም በዚህ እድሜያቸው ልጆች ሆነው እንኳን ባገኝሽ ይሄ ከንቱ ስጋትሽ ከመፈጠሩ ወደኋላ አይልም። ይልቁን ዘና በይ፣ ምግባችን እንብላ። ውስኪ ትፈልጋለ? ማናችንም አንጠጣም፣ ለማታ ይቆይልን። በላ እንግዲህ ንገረኝ፣ እንዴት አድርገን ይህን ነገር እናስተካክለው? እውነታ እኔ እናንተ ከተጋባ ልጆቼን እንደ ራስ ልጆች አድርገ ልታያቸው ትችላለ? የቅንጣት ታክል ጥርጣሬ አይግባሽ ወዴ፣ እመኝ እስከ ወደድኩሽ ግዴታዬ ነው። ሰላም እህቴ። ሰላም። በጣም ነው የማደንቀው። ወደ አንድ ካስቸገርኩ ፎቶ ነለስ እንችላለን። ለምንድን ነው እንደዚህ ሁሉ የሰላችሁ በመገረም አይን የምታይ? እንዴ ስትል ደስ ይለኛል። ከልቤ ነው መቆራረጥ። ነገርም ታውጣን ትነግራለት ነገር የምትናገረው ነገር ካለ ነገር የምናገረው ነገር ቢኖር ቅድም ነግር ነበር። ስለዚህ የምትናገረው ነገር የለም ማለት ነው። እንግዲያውስ የሚሆነውን ነገር አብረን እናየዋለን። ሄሎ አለቃ። ምን ያርበተብታል? ስራውን በደንብ አልሰራችሁም እንዴ? ያዘዙኝን ተዛዘ ማጠናቀቂያ ልነግሮት ነው። ስለዚህ እሱን ምን ላርገው? ለማንኛውም የማያዳግም ቅጣት ቅጣው። በጣም ጥሩ። Ladies and gentlemen, meet the 36 man competing for the title Mr. Supranational. Canada. China. Ethiopia. Finland. Not it, Jinat. Do በክምት ከአምሳ በላይ ይሆናል። መብሬት ትባላለች። ያኔ ኤርትራ ከኢትዮጵያ ሲባረሩ እኔ ለጎረቤቶች ሰታ ነበር ሄደችው።
እናቴን የምታውቋት ወይም የት እንዳለች የምታውቁ ሰዎች ባካችሁ አገናኙ። እናቴ በጣም ናፍቀሽኛል። እናቴ በጣም ናፍቀሽኛል። ካልሆነ ኤርትራ መጥቼ በምጽዋ በመንደፈራ ጎዳናዎች ላይ ፈልግሻለሁ። እናቴ በጣም ናፍቀሽኛል። ይህንን ካየሽ ወይም ያያችሁ ሰዎች ባካችሁ ንገሯትን አገናኙ። ከስር በሚጻፈው ስልክ ቁጥር እኔን ማግኘት ትችያለሽ። ባካችሁ ባካችሁ። ምን ሆነሃል? ደስታ ከመቼ ተለወጠ? ምን መሰለሽ ማዚ፣ ምንድን ነው የምታወራው? ለምን አትነግረኝም? ባለፈው ከኮንሰርቱ በኋላ ብዙ ጊዜ ደጋግመሽ ደውለሽ ነበር፣ ታስታውሻለሽ አይደል? እንዴት እረሳለሁ? እንደ ሳምንት ጊዜ እኮ ነው። ምንድን ነው የሆንከው? ለምንድን ነው የማትነግረኝ? የምትደብቀኝ ነገር አለ? ከኮንሰርቱ በኋላ ወደ አንቺ ስመጣ አንድ ሴት ልጅ ገጭቼ ነበር። ሞተች ብቻ እንዳትለኝ። መትረፍ እንኳን ተርፋለች፣ ደህና ነች፣ ሆስፒታል ውስጥ ነው ያለችው። እሺ እስኪ ንገረኝ፣ እንዴት ነው ጉዳዩ? እስቲ አስረዳኝ። ምን መሰለሽ፣ እነሆ ልጅቷ አሁን ድረስ ሆስፒታል ነው ያለችው ነው የምትለኝ? ይሄ ነገር ጋር ከወጣ እኮ ለፈጸምኩት ኢሰብአዊ ጭካኔ ሰው ሁሉ አይነን ላፈር ነው የሚለው። ጎበዝ ጠበቃል፣ ጉዳዩን ለሱ እንሰጠዋለን። ከዛ በፊት ግን አንተ ተረጋጋ። እንደውም ቆይ ልደውልለት። አንተ ግን ይህን ነገር እስክጨርስ ድረስ ለኪሩቤል እንኳን እንዳትነግረው እሺ? ወይኔ ሲያምረው መጋር አልገባኝም። የሚሆን ጫማ ነው እንዴ? ምናልባት ከጫማው ፍቅር ይዞ ይሆናል። ናቃቸው ውስጥ ነው? ኖ አይደለም። ኧረ አይደለም ብሎ ዝም ማለት መደባበቅ ምናምን ተጀመረ ነው? ይሄ በኑሮ ምክንያት አንደኛው ትከሻ እንደዚህ አጋድሎ ደግሞ ፍቅረኛ ቢዝ ከአንቺ ቤት ነው እቃ የምገዛው ኬታም ትቼ እንደሱ እያሽልብኝ አኮርክሉ ሄሩ ታውቂ የለ እኔም እኮ ከአንቺ የተሻለ ነገር የለኝም። እውነትሽን ነው? አንቺ እኮ እናት አለሽ፣ እድለኛ ነሽ። እኔ ለሀያ ዓመታት እንዴት በእናቴ እንድትሰቃይ አታውቂም። ሄሪ አይ ኖ ሀው ዩ ፊል። ዘ ፓስት 20 ይርስ ካለ እናት መኖር እንዴት ከባድ እንደሆነ ይገባኛል። ማን እንደሆነ ልትነግሪ ነው? አስመራ ልሄድ ነው። እንዴ ሄሪ፣ አስመራ እኮ መሄድ እንደዚህ ቀላል ነገር አይደለም። ትንሽ ቁጭ ብለሽ አታስቢበት? ይኸውዬ፣ ምንም ትንሽ የሚባል ነገር የለም። እሷ ምን ያህል እንደተጎዳ ታውቂያለሽ። መሄድ አለብኝ። ሂጂ በቃ።
ደግሞ እንደምታገኛት እርግጠኛ ነኝ። እሺ፣ የሚያስፈልግሽ ነገር ካለ ደግሞ አብረን እናደርጋለን። ሀይ ራሂል፣ እንዴት ነሽ? ደህና ነኝ። ዛሬ መለያየታችን ነው። ዶክተር ደህና ናት ትውጣ ብላለች። እግዚአብሔር ይስጥልኝ። ምን ነው ራሂል፣ መውጣትሽ ደስ አላለሽም እንዴ? እኔስ ደህና ሆንኩኝ። አባቴ እንኳን ምን እንደደረሰበት የማውቀው ነገር የለም። ይሙት ይዳን አላውቅም። አይዞሽ ራሂል፣ አትዘኝ። ደግሞ ከዚህ ብትወጪም ዶክተር ሂሩት አግዛታለሁ አልተዋትም ብላለች፣ አታስብ። አባቴስ ሞቶም ከሆነ ንገሩኝ። ሞቷል? አናውቅም ራሂል። ያ ሰውዬ እኮ አንቺን ብቻ ነው ይዞ የመጣው። የገጨሽ እሱ ይሁን ወይንም ደግሞ ሊረዳሽ ፈልጎ ይሁን የምናውቀው ነገር የለም። ምናልባት ስለ አባትሽ የሚያውቀው እሱ ሳይሆን አይቀርም። ስልክ ቁጥሩ ሰጥቻችሁ ነበር፣ አልደወላችሁ? እኔ ራሴ ደጋግሜ ሞክሬያለሁ። ስልኩ ይጠራል ግን አይነሳም። ወይኔ አባቴ፣ ይህን አንድ ገደል ውስጥ ገብቶ የሚያወጣው ሰው ጠፍቶ ይሆናል። ክፋት ታስቢ ራሂል። በይ አሁን ተነሽና ሊያናግርሽ የሚፈልግ ሰው አለ። ተዘጋጅ። አደጋ ደረሰብኝ ያልሽው ቦታ እኔ ራሴ ሄጄ ነበር። አየሁ ወይንም ሰማሁ ያለ ሰው አላገኘሁም። እርግጠኛ ነሽ አደጋው የተፈጸመበት ቦታ እዛው ነው? አዎ። አደጋው ሆን ተብሎ የተፈጸመ ይመስልሻል? አልገባኝም። ሰዎች አባትሽን ለመግደል ሆን ብሎ ያሰሩት ሴራ ነው ብለሽ ታስቢያለሽ? አይመስለኝም ራሂል። አባትሽ ጠበቃ እንደሆነ ነግረሽኛል። ሙያው ደግሞ ከሰዎች ጋር አንዳንዴ ስለሚያጋጭ በአጋጣሚ ሰሞኑን ከሰዎች ጋር ተጋጭቶ ወይንም ደግሞ ሊገድሉኝ ይችላሉ ብሎ ያለበትን ጊዜ ታስታውሻለሽ? አባቴ በጣም ደስተኛ ሰው ነበር። ምንም የሚፈራው ነገር አልነበረም። ራሂል፣ አባትሽ በሁሉም የመንግስትም ሆነ የግል ሆስፒታል ፈልገን ልናገኘው አልቻልንም።
ያደጋው ጊዜ አብሮሽ ነበር? ግጭቱ ሲፈጠር አብሮኝ እንደነበር አስታውሳለሁ። ተረድቼሻለሁ። ያልተረዳሁት ነገር ግን አንቺን እዚህ ሆስፒታል ያመጣሽ ሰው አባትሽን አላመጣም። አደጋው የተፈጸመበት ቦታ ድረስ ሄደን ፈልገን ምንም አይነት አደጋ እንዳልተፈጸመ ነግረውናል። ስልክ ቢደውል አያነሳም። አሁን ደግሞ ጭራሽ ጠፍቷል። ራሄል፣ አንቺ ካልተባበርሽ አባትሽ አንቺንም ገጭቶ የጠፋውን ሰው ማግኘት አንችልም። ገብቶሻል? የማውቀውን እኮ ነገርኳችሁ። እየተደበቀ እዚህ ሆስፒታል አበባና ምግብ አስቀምጦልሽ የሚወጣውን ሰው ማን ነው? አላውቀውም፣ አላየሁትም። አታውቂውም ነው? መናገር አትፈልጊም? አላውቀውም፣ አላየሁትም። አመሰግናለሁ። ፈጣሪ ማርሽ። እና ተሻላቸው? ተሽሏታል፣ መውጣት ትችላለች አሉኝ ሐኪሞቹ። ምን ነው አላመንክበትም እንዳንተ? እኔማ አስገድን እዚህ ብትቆይ መርጥ ነበር። አይ ከዚህ ውጡ ማለት እኮ ክትትል አያስፈልጋቸው ማለት ነው። ያ ማለት ደግሞ ቤታቸው ሄደው ማገገም ይችላሉ። ጨረሽ? 10 ነበር ያስያዝከው? 10 ሺህ ማለት ሽው? እሱማ ድሮ ቀረ። ሂሳብን ትነግሪ? 14,070 ብር። ሪሲት ያስፈልግሃል? መልስ ጠብቄ ነበር። አያገን ቆይታ ግድ የለም። እዚህ አካባቢ የት የሚኖር? ልጅቷ በአደጋው አይምሮ አይት ጉዳይ መስልሻል? አንዳንድ አጥንቶቿ ተቀጥቅጧል እንጂ በተረፈ ደህና ናት። ትዋሽ ይሆን? እኔ አይመስለኝ። ልጅቷ ሆስፒታላቸው ስትገባ አንቺ ተነኛ ነበርሽ? አዎ ነበርኩኝ። ታዲያ ያመጣትን ሰው እንዴት አላየሽው? እኔ እኮ አላየሁትም አላልኩም። ካየሽው መልኩን አስረጅኝ። ረጅም የቀይ ዳማ እና ደግሞ ሰውነቱ ሞላ ሞላ ያለ ሰው አስታውሳለሁ። አሁን ካየሽው ታስታውሻለሽ? የሚጠፋብኝ አይመስለኝም። ምናልባት እዚህ አካባቢ ሲያንዣበው ካየሽው ደውዪልኝ። እንዳትረሺ። ይህንን በማድረግሽ በከተማችን የጸጥታ ማክበር ላይ በጎ ተግባር ፈጸምሽ ማለት ነው። ኢንስፔክተር፣ አንድ ጊዜ። ሰላም፣ እንዴት ዋልሽ? በባንክ ለመክፈል ፈልጌ ነበረ። ይቅርታ ካላስቸገርኩሽ፣ የባንክ አካውንት ቁጥራችሁን ልትሰጪኝ ትችያለሽ? አመሰግናለሁ። እርግጠኛ አይደለሁም። ያመጣት ሰው ግን ታዋቂ ይመስለኛል። በምን? እንጃ። ዜና አንባቢ ይሁን፣ ተዋናይ ይሁን፣ ፖለቲከኛ ይሁን፣ ወይም ማስታወቂያ ሰራተኛ ይሁን፣ እንጃ ብቻ ቲቪ ላይ አውቀዋለሁ። ዋው! ይሄማ በጣም ጥሩ ፍንጭ ነው። እንደው ሲስተር ካላስቸገርኩሽ እንደው በትርፍ ሰዓትሽ ቴሌቪዥን እንድትከታተይልኝ፣ በተለይ ደግሞ አዘውትረሽ የምታየውን የቲቪ ቻናል እንዳያመልጥሽ አደራሽ። አመሰግናለሁ ሲስተር። ፖሊስ! ምንድን ነው? ሰውየው! ሰውየው ምን ሆነ? ሰውየው መጣ። የት የት ነው የመጣው? የራሄልን ርሲት በባንክ ከፍሎ ያ ማለት ነው። ታዲያ